አሰላሙ አሌይኩም ወረህምቱላ በረካቱ ውድ ሶፊና ልጃ ቤተሰቦች እንዴት ናቸሁ እንዴት ከረማችሁ ከእኔጋ አልምድላ ሁ ሰላም ነው ይህን ሁለቀንጠፋብያለሁ ኮተቴን እየገዛዛው ማለን ነው ለማንኛውም ወደ ገደለው ስንገባ ኢትዮጵያ ሀገራችን ሚስኪን እንደው በኳስ ልጃ ይወጣለች ተብላለች እበእግር ኳስ ማለት ነው የምር ግን እስ እንግህ ታጠቅ ሚዲያን ያለው ያለም ለ0 ቀን የታሰሩልን ብል ወደ ሀገር ቤት ሲመለሱ ማለት ነው ትናንትና በየት ነበር ሄዱት በሊቢያ በዛች በወደቀች ሀገር ላይ ሄደው ሶስት ለአንድ የመጀመሪያ ተሰናባች የኢትዮጵያ ተጫዋቾች ሆነዋል ስብሀንላ ስንት ወጭ እየወጣ ስንት ምናምን እንደ አንድ ቀን እንኳን እንደው አሸነፉ የሚባል ስም ምን አለ በቃ ከእግር ኳስ አለም ውጭ ኢትዮጵያ በቃ ከነ ኳሱ ከነ ምናምኑ ኢትዮጵያ ውስጥ መግባት የለበትም እንዴ ለእነሱ ስንት ሚሊዮን ዶላር ነው የሚባክ ነው ስንት ረሀብተኛ ያለባት ሀገር የምር በቃ ሩጫችን ይበቃናል መሮጥ ነው ስራችን መደባደብ ይሻለናል ወይ ፖክስ ፖክሰኛ የሆኑ እና ይለማመዱ እንጂ እግር ኳስ በቃ አልሆነልንም የማንም መሳቂያ ሆነን ወይንም የሚሄዱት ጫታምናቸው ናቸው ብዬ አስባለሁ ጫትና ሽሻ ይለመዱ እንጂ ካልሆነ እንዴት ነው ያስል ኳስ መሸነፍ ያለ ነው አለ ግን ከስንት አንድ ጊዜ እንኳን ተሳስተው አያሸንፉም እንዴ በየሄዱበት በዛ ሄዱ በግብጽ ሄዱ በምናምን ሄዱ በዛ ሄዱ በዛ በየሄዱበት ተሸንፈው ነው የሚመጡት እንዴ ስንት ነገር ነው ለነሱ ወጭ የሚደረገው ከዚች ከደ ሀገር ላይ ማለት ነው ስንት ራብተኛ ካለባት ሀገር ላይ ለነሱ የሚወጣ ወጭ ስንት ቤተሰብ ይመግባል ማለት ነው ስንት ችግር ስንት ሰው ከችግር ያድናል ስለዚህ ከአሁን በኋላ እግር ኳስ የሚባለው ነገር ለኢትዮጵያ እየቅርባት እኔ ያል ያልኩት ታጠቅ ሚዲያ ነው እሱ ነው ለሰላሳ ቀን ሰላሳ ቀን እንደው ምህረት አርጎላቸዋል እነዚህ መገረፍ ጋር መሆን አለበት ሰላሳ ቀን ምታሰር ሳይሆን እንደውም ከነጨራሹ ባይመለሱ እዛው ቢቀሩ ይሄን እኔ ነኝ ያልኩት ባይመለሱ እዛው ቢቀሩ ይሻላል ማፈሪያዎች እንዴ የመጀመሪያ ተሰናባቸው ይሆናሉ ያ አላህ እኔ ምን አስበው ነው የሚሄዱት ነው ዜግነታቸውን እየረሱት ወደ እነዛኞቹ እየተጫዋቱ ነው አላቅም በጣም የማይገባ ነገር አሁን በአትሌቲክስ በሩጫ ዙሪያ አንዳንዴ ሁለተኛ ይወጣሉ ሶስተኛ ይኮ በዜሮ በዜሮ በቃ መሰናበት በየሄዱበት ኸላስ በየሄዱበት ማሰላማ በየሄዱበት ምናምን በቃ ከአንድ ቀን አንድ ቀን እንኳን የሆነ አንድ ቻንስ እንኳን አይኖራቸውም ዝንት አለም የብሔራዊ ቡድን የምናምን ምናምን እንዴ ምድረ ውልግዱላ የምር በጣም ነው እንትን ያሉት የሰው አስቤዛ እያባከኑ ማለት ነው ወጪ የደሃይቱን አገር ወጪ ይም አርገው እየበሉ አልቀረባቸው እንኳ አስተጫዋች በቃ ማሊያ በለበሰ ከሆነማ እኔም ነገ ለብሽ ይከፈለኝ እንግዲህ ይህን ይቀረኝ የምር ማሊያ ና ጫማ በመልበስ ከሆነ በቃ ኳስ ተጫዋች ማለት ይሄ ከሆነ ኒንጃ ነው ለፎቶ ነው በጣም ከባድ ነው ለማንኛውም እስኪ እናንተ ምን አላችሁ? ይታሰሩ አይታሰሩ ይታሰሩልን የምር ግን መታሰር ራሱ ሲያንሳቸው ነው መገረፍ ያው ታጠቂ ዋህ ስለሆነ ሰላሳ ቀን ይታሰሩልን ብሏል ወደ ሀገር ሲመለሱ ምን ትላላችሁ ወይ 30 ቀን ወይ ሶስት አመት ይሁን ብቻ በጣም ነው የሚገርመው ሰው ደግሞ በሌሊት ነበር ጨዋታው ትናንትና ሰው ፍጥጥ ብሎ የኢትዮጵያ ሀገራችንን አስጠሩልን ምናምን ምናምን እያሉ ፍጥጥ ብሎ ያያል እነሱ ምድረ ሸፋፋዎች በአንድ ጊዜው ወይ ተሰናብተው ታረፉ የመጀመሪያ ተሰናባች ጨጓራ ደግሞ ጨጓራ ምላጥ እነሱ ደሞ ተጫዋች አለ ብሎ መጠበቅ ማፈሪያ ምድር ማፈሪያ መተውዛው ዛው ይቃሙ ጫት ነው ለመዱት ጫትና ማጨስ እና ለማንኛውም ይሄን ይመስላል ሁለተኛ በእግር ኳስ ባይሰለጥኑ ባይነኝ ነኝ ለምን ድካም ብቻ ሆነ ሰው ከአንድ ጊዜ አንድ ጊዜ ሎተሪ እንኳን እንደዚህ ደጋግማቸው ስትቆርጡ ከአንድ ጊዜ አንድ ጊዜ አይጨክንባችሁም እነዚህ በቃ በየሄዱበት በየሄዱበት በቃ ተወለ መምጣት ነው ስለዚህ እንግዲህ እስኪ እናንተ አስተያየታችሁን ደግሞ ጻፉልኝ ኮሚንት ላይ እኔ ያለኝ በዚህ በታጠቀ ሀሳብ ላይ እስማማለሁ እውነቱን ነው ሁለተኛ ከዛ ኳስ አለን ብለው አፋቸውን አያበላሹም መታሰር አለባቸው መቀጣት ከዛ ኢትዮጵያ በኳስንትን ማለቷ ይቅር በቃ በድብድብ ይሻለናል ኳስ እንትኑ ቀርቶ ማለት ነው ብንደባደብ ይሻለናል እና ይን ይመስላል